Hi guys, and in Nacho and Kuala Sabatinyo. Can you say what can challenge Achin Basalam Metachu? In and Hulu challenge for Ladder Gachu join Ladder Gachu in so much, but Amama Saganad Lahun. I am so excited in the image Arashak and Achin. Lysa Ladder Resin, hopefully, got actually to look loud. I thought you better alternate motivating Madder Gachu Negaruch and Kazi video to Tamarachu will be as about Lahun. Lazari video the Moyaman is Harrow. But I'm going to conjure bit to see me getting a face mask. See, honey, minute a camo and strawberry and manka yet a fetch a adja ducate when me oatmeal ducate and the home and manka mar and the camalin. Lazari face mask him and the camo and jewelry when I'm a strawberry, you know, strawberry oatmeal ducate when me adja ducate and the home the mumar name and the camo a strawberry, but I'm tell you. The vitamin C, but ብዙ ቫይታሚን ሲ አለው እንዲሁም ደግሞ አልፋ ሃይድሮኦክሲ አሲድ የሚባል ቆዳችንን ኤክስፎሊየት የሚያደርግ ወይንም የሞተ ቆዳን አንስቶ በደንብ ቆንጆ የሆነ ንጹህ ቆዳን ሪቪል የሚያደርግ ኢንግሪዲየንት ወይንም ንጥረ ነገር አለው ሶ ፊታችሁ በጣም ደረቅ ከሆነ በተለይ ደግሞ ለዊንተርም በጣም ቆንጆ ነው በብርድና በድርቀት ምክንያት ቆዳችን በጣም የሚደርቅ ከሆነ ያንን የደረቀውን ቆዳን ለማንሳት በጣም ያገለግላል bright የሆነ ወይንም ጽድት ያለ ቆዳ እንዲኖረን ይረዳል ማለት ነው የኦትሚል ወይንም ያርጃዱቄት ደግሞ ቆዳ ለማለስለስ ለደረቀ ቆዳ ደግሞ በጣም ሱድ ለማድረግ የሚረዳ ሲሆን ማር መቼም በዚህ ሳምንት እንኳን እንዴት ማር እንደምወድ ማወቅ የሚያዳግታችሁ አይመስለኝም በጣም ብዙ ቤነፊት አለው ማር ባክቴሪያዎችን የማጽዳት ቆዳችን ላይ ያሉ ድርቀቶችን የማስወገድ እንዲሁም ደግሞ ለማንኛውም አይነት የምንጠቀማቸው ፌስ ማስኮች ቤዝ ለመሆን ያገለግላል ማለት ነው ሃይድሬት ያደርጋል ደረቅ ቆዳ ላለበት ሰው በጣም ቆንጆ ሃይድሬሽን አለው ሶ ማራችሁን አንድ ላይ ሚክስ እናደርጋለን ትንሽ ቀጠን ነገር ይላል ምክንያቱም የስትሮበሪ ወይንም የእንጆሪ ውሃ ስላለው በጣም ቴክ አይሆንም ስትሮበሪውን እና አጃውን ስትቀላቀሉት በጣም ወፈር ነገር ይላል ማር ሲገባበት ግን ይቀጥናል ሶ ልብሳችሁ ላይ እንዳያበላሽባችሁ በጣም ተጠንቀቁ ይሄንን ፌስ ማስክ ከተቀባችሁ በኋላ ለ15 20 ደቂቃ ብትተውት ወይንም ውሃው ራሱ ፊታችሁ ላይ እስኪደርቅ ቆይታችሁ ብትታጠቡት በጣም ቆንጆ ቆንጆ የሆነ ለውጥ መታየበት ይመስለኛል እኔ በጣም ነው የምወደው ቆዳዬ ደከመው ሲመስል ወይንም በጣም ቆዳዬ ሲደርቅብኝ ብራይተር እንዲሆን ስፈልግ ይሄንን ፌስ ማስክ ተጠቀማለሁ ስትሮበሪ ደግሞ ያው ከፊታችን ከኮስሜቲክስ ውጪ ደግሞ ለሰውነታችንም ለጤናችንም በጣም ቆንጆ የሆነ ፍሩት ነው ለመመገብ የስኳር ሌቭሉም በጣም ዝቅተኛ ነው ከሌላ ፍራፍሬዎች ጋር ሲነጻጸር ለምሳሌ እነ ማንጎ እነ አናናስ በጣም ሃይ ሹገር የሚባሉ ፍሩቶች በመሆናቸው berries የሚባሉት እነ blueberry, raspberry, blackberry, strawberry እነዚህ በጣም ቆንጆ antioxidant ለሰውነታችን ይሰጣሉ ብዙም ደግሞ የስኳር መጠናቸው ከፍተኛ ስላልሆነ ጤነኛና recommended ወይንም የሚደገፉ ፍሩቶች ናቸው so ዛሬ ለቁርሴ እንዴት በጣም ስኳር ያልበዛበት ሲሪያል actually ምንም ስኳር ያለበት ሲሪያል እንዴት እንደምሰራ ነው ማሳያችሁ የምጠቀመው strawberry blueberry cashew ወይንም nuts ነው እንደ ኦቾሎኒ አይነት የሆነ nuts ነው በአማርኛ ስሙን አላውቀውም የalmond አደርጋለሁኝ ለቆንጆ ደግሞ የplant based protein ደግሞ chia seed አደርግና ለወተት you can use የላም ወተት መጠቀም ትችላላችሁ እኔ የኦትሚል ከነው መጠቀመው I love the way it tastes so ለቁርሴ ይሄንን ሲሪያል ሰራለሁኝ ማለት ነው ሲሪያል በጣም ለምትወዱ ሰዎችና ስኳር ለመቀነስ የምትሞክሩ ሰዎች ይሄ በጣም ቆንጆ አልተርናቲቭ ነው ምክንያቱም strawberry እና blueberry ቆንጆ የሆነ natural የሆነ ስኳር ወይንም ማጣፈጫ ሲሆን nuts እና ደግሞ እነ chia seed ደግሞ ቆንጆ የሆነ protein እና ሆዳችን ውስጥ ገብተው በደንብ ላይክ እንድንጠግብ ስኳር ደግሞ ሌቭላችን በጣም እንዳይወጣ
በጣም ቆንጆ የሆነ ጤነኛ ምግብ ነው ማለት ነው። ሶ ሲሪያል ለምትወዱ ሰዎች ይሄንን መሞከር ትችላላችሁ። አንዳንድ ጊዜ የለመድናቸው ሀቢቶች አለ አይደለ? የምንወዳቸውን ነገሮች ብቻ መመገብ ግን ወደ ጤነኛ ነገሮችም እየቀየርን መሞከር አስፈላጊ ነው። I want to make healthier choices, you know, ጤነኛ ማይሆኑ ነገሮችን ኤክሰርሳይዝን ተመልሼ ኢንኮርፖሬት ማድረግ እፈልጋለሁ ወደ ኑሮዬ፣ ለጤናችን ለሁሉ ነገራችን የምንመገበው ነገር እና የምንጠቀማቸው ነገሮች ወሳኝነት አላቸው። ሶ ይህንን ሆፕፉሊ ትሞክሩት አላችሁ። በጣም አጥጋቢ የሆነ ቁርስ ነው። የሰባት ቀን ቻሌንጃችንን ዛሬ ጨርሰናል። ዛሬ ሜቢ ወደ በኋላ ዋክ አረጋለሁኝ። ለጊዜው ግን ለሰባት ቀን እረፍት ላይ ነን። በሰባተኛው ቀን አረፍን። ወዳችኋለሁኝ። ቴንኪዩ። ሌላ ቻሌንጅ ይዤላችሁ እስከምመጣ ድረስ ቸርን ሰንብት። ራሳችሁን ጠብቁ። ለዚህ ሁሉ ሰፖርት በጣም አመሰግናችኋለሁኝ። ሌላ ማየት የምትፈልጉት ቪዲዮ ካለ ከስር ኮሜንት አድርጉልኝ። መልካም ቀን።